የዓለም የጤና ድርጅት በ2013 ዓ ም ባደረገው ጥናት በኢትዮጵያ 151,000 ዜጎች በቲቢ በሽታ እንደተጠቁ ያሳያል። በአንድ ዓመት ብቻም 21,000 ዜጎች በዚሁ በቲቢ በሽታ ሕይወታቸው እንደሚያልፍ ነው መረጃዎች የሚጠቁሙትም። በሽታውን ለመከላከል እንደ ሀገር በርካታ ስራዎችም እየተሰሩ ነው። የጂን ኤክስፐርት የምርመራ ላቦራቶሪ ምርመራም አንዱ እንደሆነ ይጠቀሳል። ከዚህ ውስጥ የተቀናጀ የቲቢ ምርመራ ስርዓት ከበይነ መረብ ጋር በማቀናጀት ጊዜ ቆጣቢ፣ ለታካሚው በፍጥነት ማገገምና የጤና ተቋማት የተቀናጀ ስርዓት እንዲኖራቸው እየተሰራ መሆኑም ተነግሯል። ለዚህም ፕሮጀክቱ ዛሬ ይፋ ሆኗል። ፕሮጀክቱን ያስጀመሩት የጤና ሚኒስትር ዶክተር ሊያ ታደሰ እንደተናገሩት በሀገሪቱ ባሉ 324 የሕክምና ተቋማት የሚገኙ 374 የጂን ኤክስፐርት ላቦራቶሪ ማሽኖች በሁለት ሰዓት ውስጥ የቲቢ ምርመራ ውጤት ለታካሚዎች እያደረሱ እንደሆነ ተናግረዋል። በዓለም ላይ የቲቢ በሽታ ጫና ካለባቸው 30 ሀገሮች ኢትዮጵያ አንዷ ናት ያሉት ሚኒስትሯ ይህን ለመከላከልና ለመቆጣጠር 4,000 በሚደርሱ የጤና ተቋማት ላይ በትኩረት እየተሰራ መሆኑን ነው የተናገሩት። እዚሁም ከ4,000 በላይ ጤና ተቋማት የቲቢ አገልግሎት የሚሰጡ ከመሆናቸው አንጻር የጂን ኤክስፐርት አገልግሎትን በሚፈለገው መጠን ተደራሽ ለማድረግ ገና ስራዎች የሚቀሩ በመሆኑ በተለይ የጂን ኤክስፐርት ለሁሉም የሚለውን ፖሊሲ ለማሳካት ጠንካራ የሆነ የናሙና ቅብብሎች ስርዓት መዘርጋት እንደዚሁም የሀገሪቱን የተቀናጀ ላብራቶሪ አቅም መገንባት ያስፈልጋል። በተያያዥም የላብራቶሪ አገልግሎቱን ማስፋት ብቻም ሳይሆን የላብራቶሪ አገልግሎት የመረጃ ስርዓቱን በዘመናዊ መልኩ መዘርጋት ትኩረት ተሰጥቶት በጤና ሚኒስቴርና በህብረተሰብ ጤና ኢንስቲትዩት ከአጋር ድርጅቶች ጋር በቅንጅት እየተሰራ ይገኛል። የተቀናጀ የቲቢ ምርመራ የላቦራቶሪ ስርዓት ውጤታማ እንዲሆን እየተሰራ ነው ያሉት ዶክተር ሊያ ታደሰ የጤና ሚኒስቴር የቲቢ በሽታን ለመቀነስና ለመቆጣጠር እንደ ሀገር ጥረት እየተደረገ ነው ብለዋል። በስቶፕ ቲቢ አይን ቲቢ ፕሮጀክት ሰፖርት በሀገር አቀፍ ደረጃ በ324 የጤና ተቋማት የሚገኙትን እነዚህን የጂን ኤክስፐርት መመርመሪያ ማሽኖች የላብ ኤክስፐርት ሶፍትዌርን በመጠቀም እና ከኢትዮ ቴሌኮም ጋር በመተባበር የፈጣን የ4G እና ኤፍቢቢ ኢንተርኔት መረብ አገልግሎትን በመዘርጋት የቲቢ ምርመራ ውጤት ለታካሚው፣ ለጤና ባለሙያው እንዲሁም በየደረጃው ለሚገኙ የቲቢ ማኔጅመንት የቲቢ ፕሮግራም ማኔጅመንት አካላት መረጃውን በየጊዜው በሪል ታይም እንዲያገኙ በማድረግ የአገልግሎት ጥራትና የማሽኑን የዕለት ዕለት አፈጻጸም በቅርበት ለመከታተል ለማስቻል የሚረዳ ፕሮግራም ዛሬ ይፋ እያደረግን እንገኛለን። አሁን ካሉት 374 የቲቢ ጂን ኤክስፐርት የመመርመሪያ ማሽኖች በተጨማሪ በዩኤስአይዲ የገንዘብ ድጋፍ 126 የቲቢ መመርመሪያ ማሽኖችን ወደ ኢትዮጵያ እንዲገቡ ተደርጓል። ማሽኖቹ ቲቢን ከመመርመር ባለፈ የጸረ ቲቢ መድኃኒት የተላመደ ቲቢን መመርመርም ያስችላሉ ተብሏል። ከዚህ በፊት የነበረው ሶፍትዌር የቲቢ በሽታ ምርመራ ውጤትን በወረቀት ያደርስ የነበረ በመሆኑ ታካሚዎች የሚፈልጉትን አገልግሎት ማግኘት ላይ የነበረውን ውስንነት በማስቀረት የቲቢ ታካሚዎች ፈጣን ውጤት ማግኘት የሚያስችል የማሽኖችን ብልሽትና የላቦራቶሪ ግብዓት በበይነ መረብ ትስስር በመከታተል ለተቋማት እገዛ ለማድረግ የሚያስችል እንደሆነ ነው የተነገረው። ፕሮጀክት ዋናው ዓላማው ያሉንን ማሽኖች ወደፊትም የሚመጡ ማሽኖችን ምክንያቱም 4,000 ተቋማት ላይ ይሄ ማሽን እስኪደርስ ድረስ ጊዜ ስለሚፈጅ ያሉትን ማሽኖችና የሰው ኃይል በአግባቡ መጠቀም ነው ዓላማው ማለት ነው። ስለዚህ ማሽኖቹ ከተገናኙና እዚህ እኛ የምንከታተላቸው ወይም የምንቆጣጠራቸው ከሆነ ያለውን ነገር መከታተል እንችላለን ማለት ነው። ስለዚህ ከሰው ኃይልም አንጻር ቆጣቢ የመሆን አድቫንቴጅ ነው ያለው ማለት ነው። ስለዚህ ሲስተሙ እንዳልኩ የሰው ክትትል አይፈልግም። ራሱ ከማሽኑ ላይ ኢንተርኔት ካለው ዳታ ይልካል። ኢትዮጵያ በ2030 ቲቢን ለማጥፋት ዓለም አቀፍ እንቅስቃሴ ፈራሚ በመሆኗ ይህን ራዕይ ከግብ ለማድረስም የላቦራቶሪ ስርዓት ውጤታማ መሆን እንዳለበትም ተጠቁሟል። ስለዚህ የዚህ የላቦራቶሪ ኮኔክቲቪቲው ቶሎ የላቦራቶሪ ምርመራ ሰው ማለት በቲቢ የተጠረጠሩ ሰዎች ላቦራቶሪ ምርመራ እንዲያገኙና ቶሎ ደግሞ ወደ ሕክምና ሊንክ ተደርገው ሕክምናቸውን ከወሰዱ በኋላ ቲንክ ያለውንም አጠቃላይ ትራንስሚሽን እንደ ሀገርም ይገታልናል እና ከዚ አንጻር የ2030 እቅዳችንን ለማሳካት ይጠቅመናል ማለት ነው። ሶፍትዌሩ በአፍሪካውያን ባለሙያዎች የተሰራ ሲሆን አንድ ጊዜ ስራ ከጀመረ በየአመቱ ክፍያ የማይጠይቅ በዘላቂነት አገልግሎት መስጠት የሚያስችል ነው ተብሏል።